ይህን ያነሳሁት ለምንድን ነው? በአብይ ጾም ለምሳሌ በምስራቅ አውሮፓ የሚኖሩ አውሮፓውያን ምን እንደሚያደርጉ ልንገራቸው። ቅበላ የሚባል ታውቃላችሁ አይደለም? አሁን ቅበላ ማለት የጾም አቀባበል ሳምንት ማለት ነው። የጾም አቀባበል ሳምንት ማለት ምን ማለት ነው? ጾሙ ከመግባቱ አንድ ሳምንት በፊት ሰውነት ለጾም ማዘጋጃ ነው። እኛ ጋር ከጾም ጦርነት መግጠሚያ ነው የሚመስለው። ስጋ ቁርጡ ምኑ ስናየው እስከ እሁድ መንፈቀ ሌሊት ድረስ ሰው ሲገደል ነው የሚያመሽ። ይሄ ያሳዝናል። በእውነት ከልቤ ነው ነገር በጣም ያሳዝናል። ሌሎቹ አንድ ሳምንት በፊት ጀምረው ስጋ ያቆማሉ። እንዲሁ በሾርባ መልክ ቀለል ባለ መንገድ ካልሆነ በቀር በፍጹም አንድ ሳምንት ሲቀረው አብይ ጾም ጠንካራ ስጋ የሚበላ ክርስቲያን የለም። በሌላ ሰውነቱ መደንገጥ የለ። ልክ ምን ማለት መሰላቸው? ሩጫ የሚሮጡ ሰዎች ብልክ ብለው እንደ መቶ ሜትር ይሯጣሉ እንዴ? መጀመሪያ ምን ያደርጋሉ? ቀስ ብለው ይራመዳሉ፣ ፈጠን ብለው ይራመዳሉ፣ ከዛ በሰምሰማ ይሮጣሉ፣ ከዚያ ይሮጣሉ። አይደለም እንዴ? እንደዚያ ነው የሚያደርጉ። ቅበላ ማለት አሁን አንድ ሰው እንግዳ አለብኝ ይቀበላለሁ ካለ ቤቱን የሚያዘጋጀው ለሚመጣው ሰው ነው፣ ለራሱ ነው፣ ለሚመጣው ነው አይደል? ቅበላ ማለት ለሚመጣው ለጾሙ ለመቀበል መዘጋጀት ማለት ነው። እና ይሄ ቅበላ የሚለው ራሱ ቃሉ የመጣው ጾምን በጣም ከመናፈቅ የተነሳ ማለት ነው። ከጾም ጋር ለመገናኘት ከመጓጓት የተነሳ በጣም በጣም ክርስቲያኖች ለጾም የነበራቸው ለምንድን ነው ለጾም የሚጓጉት የሚለውን መጣበታል በጣም እና በፍጹም ከሳምንት በፊት ጠንካራ ስጋ እንኳን ያቆማል። በአብይ ጾም ስጋ የሚበላ የትም ዓለም የለም። በአብይ ጾም ቅድም እንዳልኳችሁ ቅበላውን ብቻ አይደለም። አሁን በሌሎች በምስራቅ አውሮፓ ክርስቲያኖች በአብይ ጾም ፊልም፣ ድራማ፣ ሙቪ በፍጹም አያዩ ክርስቲያኖች። ምክንያቱም ክርስቶስ ነው የሚፈልጉት። እየሰማችሁ ነው አይደለም? እንኳን የአሳ ስጋ ዘይት አይበሉም። እኛም ዘይት እንበላለን፣ ጨው እንበላለን። ሌሎቹ ዘይትም ጨውም አይበሉም። ይሄ እውነተኛ ታሪክ ነው። እነሱ እንዲያውም የሚኖሩበት ምድር እንደምታውቁት ቅዝቃዜው ከዜሮ በታች 40 እና 50 ዲግሪ ሴንቲግሬድ እየሆነ በብርድ ሰው የሚሞትበት አገር። በእንደዚያ ያለ ምድር የሚኖር ሰው እንኳን በእንደዚያ የበረዶ ግግር የሚኖር ሰው እንኳን አብይ ጾም ላይ እንደ አማራጭ አድርጎ አሳ ምን ሲል አሳ የቆሎ አይነት ነው የአትክልት አይነት ነው የምታውቁት ነገር እና አሁን ሰው እንዲያውም አንዳንዱ ደግሞ ከፍርሃቱ የተነሳ የጾም ክትፎ፣ የጾም ቡለት እንዲሁ ስሙ ሲጠራ ደስ ይለዋል ይመስለኛል። ያው ባቄላ እኮ ያው አተር ነው፣ ሌላ ነገር የለም። ይገርማል። አሁን የጾም ማኪያቶ በጣም የተለመደ ነው አይደለም? የቡናውን ኃይል ለማስታገስ ሊሆን ይችላል። ግን ጾም እኮ ማለት ለሚወዱት ለክርስቶስ የሚወዱትን መተው ነው። ሌላው ቀርቶ ክርስቶስን እኮ መውደድ ነው። እኛ እኮ ስጋችንን ነው በጣም የምንወደው ለማካካስ። አንዳንዱ ሰው እኮ በካሎሪ ቢሰላ ከስጋ በላይ የሚበላ ሰው አለ። በአብይ ጾም በነገራችን ተደምሮ ቢሰላ የሚበላው የምግብ አይነት ጾም ነው ብሎ ጾም እኮ ማለት ጾም ምን እንደሆነ ታውቃላችሁ? አሁን እኛ ለምን እግዚአብሔር አረዳን? እግዚአብሔር በየት በኩል ይርዳን? እስኪ ንገሩ፣ በየት በኩል ወደ እኛ ይቅረብ? ልናስጠጋው እኮ አልቻልንም። ጾም የኃይል ሁሉ ምንጭ ነው። በነገራችን ላይ የስጋ ድካም የሚያመጣ ነፍስ ለጸሎት እንድትተጋ ልቡና እንዲሰበር ቃለ እግዚአብሔር እንዲሰማን ወደ ውስጣችን እንዲዋሃድ የሚያደርግ እና ያ ጾም የበጎ ስራ ሁሉ የመጀመሪያ መደላድል መሰረት ምንጯ መገኛዋ ጾም ናት። አንድ ሰው ጾም እናፍቆ ነው ማድረግ ያለበት፣ በጣም ወዶ ደስ ብሎት ኃይለ እግዚአብሔርን እኮ የምናገኘው በዚህ ነበር። እና ጾምን ጠልተን ቅድም ካልናቸው ሰዎች ነው እንደ እግዚአብሔርን ኃይል የምንፈልገው። እና ክርስቲያኖች፣ እኔ አሁን ስለ ጾም እንግዲህ እንዲህ አለልም። ስንት ዓመት ሰው ይህን ይጠይቃል? ጾም ሲባል ሲሆን ያደላቸው እንጀራ የሚተው አሉ፣ ለምለም እንጀራ የሚተው አሉ፣ ስንት ነገር የሚተው አሉ። በጣም አሁን ሀገራችን ያለውን የጸብ መንፈስ ታውቁታላችሁ፣ የግድያ መንፈስ ታውቁታላችሁ፣ የጭካኔ መንፈስ ታውቁታላችሁ። መቼም ሰዎች እንደዚህ የሚጨክኑ ወደው አይደለም። በትንቢተ ዳንኤል ላይ ፋርስና ባቢሎን ተማርከው ወርደው ሁለቱ ነገድ ባቢሎን፣ አስሩ ነገድ ፋርስ ወርደው አስሩ ነገድ ማርኮ ያወሰዳቸው የፋርሱ ንጉሥ ያደረበት የአየር ጋኔን ነበር እና አስከሬኑን ሁሉ የህዝበ እግዚአብሔርን የእስራኤልን እየገደለ አስከሬናቸው መንገድ ላይ ይጥል ነበር። እንዲያውም
መንገድ ላይ የወደቀውን ራሱ አንስቶ የሚቀብር ደግሞ መልሶ ይገደል ነበረ። እና ጦቢት መጽሐፈ ጦቢት ስታነብ እኮ አስከሬን እየተደበቀ ይቀብር የነበረ ሰው ነው ጦቢት ራሱ። እና ዳንኤል ባቢሎን ሆኖ ይህንን ክፉ መንፈስ ንጉሱን እንደዚህ ያስጨከነው ሰዎችን እንዲህ ሰው በተፈጥሮ እንደዚህ ጨካኝ አይሆን እንደዚህ ጨካኝ የሚሆነው ክፉ መንፈስ ያድርበት ነው ብሎ እስራኤል ወገኖቹ ከመከራ እንዲላቀቁለት በዚያ በሱሳ ግንብ በነበረበት በባቢሎን ጥልቅ ሱባኤ ገባ ይላል። እና ትንቢተ ዳንኤል ምዕራፍ 10 ላይ እንደተጻፈው ጎርጎሪዮስ ዘኑሲስ የተባለ ቅዱስም እንደተረጎመው ሶስት ሱባኤ ከቆየው በኋላ ቅዱስ ገብርኤል በሰርክስ መስዋዕት ጊዜ እየበረረ መጣ አለ ይላል። እና ከአይሁድ ትውፊት አግኝቶ ቅዱስ ጎርጎሪዮስ የመዘገበልን ምን ይላል? ጾምና ጸሎትህን አበርታ፣ በንጉሱ ላይ ያደረው ክፉ የአየር ጋኔን ነው። አንተ ጾም ጸሎትህ ካበረታ እኛ በንጉሱ ላይ ያደረው ክፉ ጋኔን እናስወጣዋለን እናባረልልሃለን አለው። ይኸው ጾም ጸሎት እኮ ማለት ከአጋንንት ነፃ የምንወጣበት ነው። ክርስቲያኖች ከብዙ ደዌ የምንፈወስበት ነው። ለሰውነታችን እኮ ጤና ነው። ሲጀመር እግዚአብሔር እንኳን ለነፍሳችን ለስጋችን የሚጎዳ ቢሆን እግዚአብሔር ጾሙ አይለንም። በእርግጠኝነት የምንነግራቸው ጥቅሱን ለምን እንጠቅሰዋለን? አሁን በመጽሐፍ ያልተጻፋለ ምን ያልተጠቀሰ ነገር አለ? እና ምን አጓጓችሁ? አንድ ሰው ለስጋ እየጓጓ ስጋን ባላገኘው ሽምብራንና ባቄላን ስጋ አስመስዬ ዱለት ክትፎ አስመስዬ እበላዋለሁ የሚል ሰው እንደ ጾም አይቆጠርም። በእውነት ነው ነግራቸው እንደ ጾም እየሳሳ እየጎመጭ ነው። ለምንድን ነው እንደዚህ የምንጨነቀ? የበላነውን ከሰውነታችን አስማምቶ ጤና የሚያደርግልን ማን ነው? እስኪ ንገሩኝ። እግዚአብሔር ካላለን ጤና ይሆናል? ኃይል ይሆናል? ጽን ይሆናል? ሰው በእግዚአብሔር ቃል በእንጀራ ብቻ አይኖርም። በምንድን ነው የተባለ? በእግዚአብሔር ቃል ጭምር የምንኖር እኮ ስንጾም ነው። ታውቃላችሁ? እስኪ ትንሽ እንድከም፣ እስኪ ትንሽ እንራ፣ እስኪ ትንሽ እንዘን። ለምንድን ነው ምንሳሳ? የተወደዳቸው እግዚአብሔር አሁን ጾም አሳ በዚህ ፍታ ነገስ ምናምን እያልኩ ጥቅስ ምጠቅስ መስሯችሁ ነው ለእናንተ? እንዲሁ በእውነቱ ፍታ ነገስት የሚጠቀሱ ለሊቃውንት ነው። እሺ መመሪያ ለእናንተ አይጠቀስም፣ ትርጓሜ ምንም አያስፈልግም። እናንተን ለመናቅ አይደለም ይህን የምለው። ይሄ በየትም ዓለም የማይደፈር ጾም ነው፣ አብይ ጾም። በየትም ዓለም በየትኛውም በሚጾም ዓለም አይደፈርም። እና ክርስቲያኖች አንሳሳ፣ አንጓጓ። መሳሳት ያለብን እግዚአብሔር ወደ እኛ እንዲመጣ፣ መጓጓት ያለብን እግዚአብሔር እንድናየው፣ ክርስቶስ እንድናገኘው፣ ወደ ቤታችን እንዲገባ፣ እማናውቀው ረቂቅ ደዌ በሽታ ከኛ እንዲወገድ፣ ክፉ መንፈስ እንዲወገድ። በልጆች ያደረ ካለ፣ በስራችን ላይ መሰናክል የሆነ ካለ፣ በምንም የሆነ ካለ፣ እንደ ምቀኛ መንፈስ ካለ የሚገሰጸው የሚባረረው በጾም ነው። በሌላ ስንጾም ሰውነት ትደክማለች፣ ነፍስ የእግዚአብሔር ማደሪያ ትሆናለች። ቃል እግዚአብሔር ብንሰማ ይስማማል፣ ይዋሃዳል። ብንጸልይ ጸሎታችን ኃይል ተአምራት ያስደርጋል። እንዳ እንፈወስ በምንፈወስበት ጊዜ እንዴት እንደገና ወደ አጋንንት ነው? ይሄ እኮ ሰይጣን ነው። እንደዚህ አውቆ እውቀት የመሰለ ነገር እንደዚህ ትሆናለች፣ እንደዚህ ትሆናለ፣ እንደዚህ ትሆናለ፣ ይህን ታጣለ። እንዲ ኃይላችን ሲደግ ቅዱስ ጳውሎስ እኮ ብሎታል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ እኮ እንዲሁ ይህ ሁሉ በዚያ ሁሉ ተጋድሎ መካከል ጭራሽ በሽታ ሆኖ የሚጎስመው ሰይጣን መንፈስ ታዘዘበት እና እንዲሁ ጌታ ሆይ ይህን መንፈስ ከኔ ያላቅልኝ ብዬ ጸለይ ይላል። እስከ ሶስት ጊዜ ይጠየቁ ይላል እና ጌታ ኃይሌ በድካም ይገለጻል እና ጸጋዬ ይበቃሃል አለ። እንግዲህስ የእግዚአብሔር በደከምኩ ጊዜ የእግዚአብሔር ጸጋ እንዲበዛልኝ ስላወቅ በድካሜ ልመካ እወዳለሁ፣ ስደክም ያን ጊዜ ኃይለኛ እሆናለሁና አለ። ስንደክም ማለት የእግዚአብሔርን ኃይል የምናገኝበት ማለት ነው። እየሰማችሁ ነው አይደል? ማለት በስጋ ስንደክም የዚህን ዓለም ከምግብ የማገኘው ኃይል ይልቅ ከእግዚአብሔር የማገኘው ኃይል ይበልጣል ማለት እኮ ነው። ጾም ማለት ሌላ እኮ ነው። በምግብ ከምጠነክረው በእግዚአብሔር ቢጠነክር፣ በምግብ ከምድን በእግዚአብሔር ብድን ይበልጣል ማለት ነው። እና እኔ እንደው እዚህ እንኳን ረጅም ጊዜ መውሰድ አልፈለግንም ነበረ። እግዚአብሔር ለሁላችን ማስተዋሉን ያደለ። አሳ ስጋ ነው፣ ዳቦ አይደለም፣ ቆሎ አይደለም። እንደው ስንት ተብሎ ይነገራችሁ በእውነቱ። እና ግን ቅድም ዲያቆን ያደርጋል እንዳለው አንዳንድ ሰው የሚፈልገውን የሚሰማ ሰው አለ። ይገርማቸዋል። አሁን አንዳንድ ሰው ይመጣና ይጠይቃል፣ አሳ ይበላል አይበላል? አይበላል። አይ እኒህ አያውቁ ብሎ ሄደ። ወደ ሁለተኛ አሳ ይበላል አይበላል? አይበላል። ይህም ችግር አለባቸው። ሌላ አንድ ሰው አረ ይበላል፣ ችግር የለውም ውጭ ሀገር ይበላል ስል ይሄ ነው ይሄ ነው የተማረ ሰው የሚፈልገውን እንዲነግሩት የሚፈልግ ሰው አለ። ይገርማቸው እንዴ! የምንፈልጉትን ነው የሚጠቅማቸውን ነው መስማት የምትፈልጉት? አሁን ሰው ሐኪም ቤት ሄዶ አላመምህም ደህና ነህም ቢሏችሁ ደስ ይላችኋል እንዴ?
ይላቸዋል ወይ? ማንም ሰው ደስ አይል። እንዲያውም ማናውቀው በሽታ ሁሉ መርብሮ ነግሮ ይሄን አቆም ይሄን ተው ይሄን ብላ ይሄን አትብላ ይሄን ታከም ይሄን ሲል ነው። ቤተክርስቲያን ደግሞ እንደዛ ሐኪም ቤት ናት። ስለዚህ ችግራችን የሚነግረን ነው እንጂ መስማት ያለብን ችግር የለም ችግር የለም ምን ያደርግልናል? ይሄ እኮ ሐኪም ቤት ሄዶ አላመመም ብሎ የሚገል ሐኪም ማለት ነው። እና ግድ የላችሁ ይሄን ጉዳችኋል ተውት። እግዚአብሔር ለሁላችን ማስተዋሉን ይስጣል። እግዚአብሔር ይስጥልን። አንድ የመጨረሻ ጥያቄ ብቻ ነው የሚኖረን። ምዕመናን በአሁን ላይ ቤተክርስቲያናችን በምን አይነት ሁኔታ እንዳለች ለሁላችንም ግልጽ ነው። ምን አይነት መከራ እንደተጋረጠባት ሁላችንም የምናውቀው የምናየው ነው።